ሰላም ውዲያ አፍታ ሚዲያ ክታቴዎቻችን ማፀነ ለምለማ ኢትዮጵያችን ያፈራችሁ ጀግናው! የኢትዮጵያ ጥምር ጦር መሬት አረዱላውን እያሳረፈ ወደፊት የገሰገሰ መሆኑ ታወቀ እጅግ ያልተጠበቁ የድል ከትግራይ ሰማይ ስር እየወጡ ነው ታዲያ የባሳት ታምጣ ወያኔን የትኛውም የምድራችን ኃይል ከወደቀበት እንደማያነሳው የኤርትራ መንግስት ወቁልኝ ሲል ነው ከተፍ ያለው ከአስመራ ወዲያፎም መንደር ለህወትና ላኪዎቹ እንደ ሬት የሚመር ነገር ነው የተሰማው የኢትዮጵያን ጦር የሚያ ቆሞ ኃይል እንደሌለ የገለጸው የኮዳ አስመራ ጦማስ ማስጠንቀቂያ። መቀሌ ላይ የህዋትን መንደር ያሸበረው የዲያፎም ኢሳያስ አፈወርቂ መንግስት አቋም ህዋትን ለማስጣል የሚሰሙ ጩኸቶች ምንም እንደማያመጡ አሳውቆ የትግራይ ህዝብ ነፃነቱን በቅርቡ እንደሚቀዳጅን ያመላከተው በሌላ በኩል አብዮት ልጇን ትበላለች እንዲሉት ከኢትዮጵያ ጦር አስጥሉኝ ያሉት የህዋት አመራሮች በመጨረሻም አብዮት ልጆቿን እንደምትበላው ብሶት በወለደ የትግራይ ህዝብ ሊበሉ ይበሉ መሆኑን ከመቀሌሾር ኪወጣ መረጃ ጠቁሟል ምዕራባው ያን ክደውናል ያሉት ከፍተኛ አመራሮች አሁን ደግሞ የትግራይ ህዝብ ከዳን የሚል ከባድ ቁጭት ውስጥ ቢገቡም ልጆቹን የገበረው የትግራይ ህዝብ ግን በመጨረሻ አሊያመ ደግሞ አስራ አንደኛዋ ሰዓት ላይ ወዴት ነው የምትሄዱት ብሎ እንደ እንደከበባቸውን የተሰማው ተልቧ ሱዳንም ብትሆን አሁን ደግሞ ወደ ኢትዮጵያ ትገልብጣለች ነገር ግን እባብ ለመደ ተብሎ በእጃ አይጨበጥም ሆኗል ነገሩ ሲሉ ሱዳን 11ኛው ሰዓት ላይ ህውሀትን ስራ ያውጣ ያለችው ይመስላል መቀሌ ሌሎች የትግራይ ግዛቶች ላይ አብዮቱን ያጧጧፎ ደግሞ በሳምንቱ መቋጫ ላይ የኢትዮጵያ ተዋጊ የበተኑት ወረቀት የደረሰው የትግራይ ህዝብ ድል እያደረግን ነው በሚል ህወሀት ያደረሰበትን በደል አውቆ መከላከያ ሰራዊትንም ለመቀበል በአምስት የትግራይ ከተሞች የህወሀት ጦር መልማዮችን መግደል እንደጀመሮም የመረጃ ምንጮች እየጠቆሙ ነው ጥምር ጦሮ በከፍተኛ ዋጋት ሞራል እና ድል አድራጊነት ወደፊት ሲገሰግስ በእጁ በገቡ የትግራይ ከተሞች ላይ መሰረተ ልማቱን እያስጀመረ ህውሀት ወደ ድንጋይ ዘመን ሊመልሰው የተማማለውን የትግራይ ወንድም ህዝቡን እስከ ወዲያኛው ከህውሀት ለማላቀቅ ቆርጦ መነሳቱን የታወቀው እንዲያውም አንዳንድ መረጃዎች እንደጠቆሙት ከሆነ አሁን ጦርነቱ ተጠናቋል እያሉ ነው በትግራይ የተበተነው ወራሪ ወረቀትም ይህንኑ ማረጋገጡን ተከትሎ የህወት አመራሮች የትም እንዳያመልጦ ከባድ ቅርቃሉ ውስጥ ገብተዋል የተባለው በማን ሲባል ደግሞ በኢትዮጵያ ጥምር ጦርና ብሶት የወለደው የትግራይ ተቃዋሚ ህዝብ ሆኖ አልነገሩ ከተለያዩ አውደ ውጊያዎች የሚወጡ መረጃዎች እንደሚጠቁሙትም ከሆነ ጥምር ጦሩ አሁን ላይ የህዋትን አይል እንዳይነሳ አድርጎ ወገቡን ሰብሮታል የተባለው ከወደ ኤርትራ ምን ተሰማ የሚለውን ከማየታችን በፊት ግን በትግራይ ሰማይ ስር የሚሰማውን የጣር ሞት ድምፅ የተባለውን የባሮር ጢስ ያጠነው ላይ የተሰማውን እናስቀድመው Oh ጦርነቱ እያበቃ ሳይሆን አብቅቷል ማለት ይቻላል ያለን የመረጃ ምንጫችን ብሩክ ከአሁኑ በኋላ ዋና ዋናዎቹ ተግባራት የተበተነው የህዋት ታጣቂን መሰብሰብ ና የተአድሶ ስልጠና መስጠት ነው ብሏል የጦር መሳሪያዎችን መሰብሰብ ቁስለኞችን ማከም ዋና ዋና ወንጀል ፈጻሚ የህዋት ሰዎችን መለየት ሰባይ ረዴት ማቅረብ መሰረታዊ አገልግሎቶች እንዲጀመሩ ጥገናና ማስተካከያዎችን ማድረግም ህዝባዊ አመራሮችን ማደራጀት የሚሉ እየተነሱ የተነሱ ነው ህውሀት አሁን ላይ ተረስቷል ነገር ግን የህወሀት ከፍተኛ አመራሮች አንድ መውጫ ቅዳዳ ክፈቱልን እያሉ ነው ይህንን የሰሞ የትግራይ ህዝብም የህወሀት አመራሮችን ልጆቹን አስፈጅቶበት እንዳያመልጥ ከቦታል ነው የተባለው ይሁንና ይህ አሸባሪ ቡድን ዳግም አገግሞ ሌላ ቀውስ እንዲፈጥር ግን የኢትዮጵያ ጠላትዮን ወዳጆቹ በሰላም ፈላጊነትና በሰብአዊ ረድኤት ስም በመንግስት ላይ የሚያደርሱት ጫናን ዝም ተብሎ የሚታለፍ አይደለም ምን የተባለው የኢትዮጵያ መንግስት በተደጋጋሜ ያለምንም ቅድመ ሁኔታ ስለ ሰላም ሲል ለድርድር ዝግጁነቱን አሳይቷል ዛሬ ግን ህወሀትን ሳልጨርሰው አልቆምም ያለበትን ቆምጠጥ ያለ መግለጫ ማውጣቱ የሚታወስ ነው ህወሀት የሰላምና የድርድር ጥሪዎችን ቸል በማለት በሶስተኛ ዙር ጥቃት የሰሜን ወሎ ዞን ራያ ቆቦና ግዳን ወረዳዎች ላይ ጦርነት ከፍቶ ጉዳት ማድረሱ የሚታወቅ ነው ይህ ሁሉ ሲሆን ዛሬ ሰላምና ድርድር የሚሉት አካላት ድምጻቸውን አጥፍቶ እንደነበር ልብ ሊባል ይገባል አሁን ህወሀት ሊቀበርባቸው ሲል ከያሉበት አቤት ወዴት ሲሉ ነው ከተፍ ያሉትም ይህን የሽብር ተግባር የመከላከል ኃላፊነት ያለበት ደግሞ የኢትዮጵያ መንግስት ተገቢውን እርምጃ እየወሰደ የሽብር ቡድኑን የውጊያ አቅም አንኮታክቶ ግባተ መሬቱን ለመፈጸምም የመጨረሻ ደረጃ ላይ ደርሷል የተባለው ከተለያዩ አውደ ውጊያዎች በሚመጡ መረጃዎች መሰረትም ህወሀት ጦሮ እየተበተነበት መሆኑ ታውቋል ገሚሶ ለመከላከያ ሰራዊት እጁን እየሰጠ የተቀረው ደግሞ ከህዋት ረሻኞችም እያመለጠ ነው ተብሏል ታዲያ ይህንን ያየው የምዕራቡ ኃይል ህውሀት ትንፋሽ እንዲያገኝለት ነው ቃል በቃል ጦርነቱ ይቁም እያለ አራት ኪሎን እያስጨነቀ የሚገኘው በዚህ ምክንያት የህዋት ታጣቂዎችም አየር እንዲያገኙና መልሰው እንዲደራጁ የህዋት አጋሮችም በሰላምና በድርድር ስም በመንግስት ላይ የሚያደርጉት ጫና የኢትዮጵያን አገራዊ ልዕልና የሚ ጋፋ የህዝቡን ዘላቂ የሰላምና የልማት ፍላጎቱን የሚያመክንና የአፍሪካ ቀንድ በዘላቂነት የጦርነት ቀጠናው ነው እንዲቀጥል የሚያደርግ ጥረት ተደርጎ ይወሰዳል ተብሏል አጉራይ ሆነ አለም አቀፋዊ ተቋማትና ሀገራት የአንድ አሸባሪ ቡድን ነፍስ ለመታደግ ሲባል በአፍሪካ ቀንድ ቀጠና ላይ የማያባራ ዘላቂ ጦርነት እንዲፈጠርና የኢትዮጵያን ህዝብም ዘላቂ የሰላምና የልማት ፍላጎት ከሚያበላሽ ተግባር ተቆጥበው ነገን አሻግረው ቢመለከቱ ተገቢ ነው የሚለውም አልጠፉም የኢትዮጵያ ህዝብ ግን ካሁን በኋላ ህወሀትን ዳግም መመልከት ከሞት የሚቆጥረው ድርጊት መሆኑን መንግስት ሊገነዘበውና እንዲሁም ደግሞ የህወሀት ላኪዎች ሊያውቁት ይገባል ነው የተባለው ታዲያ ጣር ላይ ያለው ህወሀትም የትግራይ ህዝብ አምረሮ እንዲተናነቀው ካደረጉት ውስጥም በሳምንቱ መቋጫ ላይ የኢትዮጵያ አየር ኃይል በትግረኛ ቋንቋ በተነ የተባለው ወረቀት ነው አሁን ላይ ከባድ የራስ ምታት ሆኖበታልም ተብሏል ለመሆኖ በትግራይ የተበተነው ወረቀት ትርጉም ምን ይላል የሚለውን ማይቶ አስፈላጊ ነው ከወታደራዊ ኢላማዎች ርቃቸው እንድትቀመጡ በሚለው በዚህ ማሳሰቢያ ወረቀት ላይ የሚከተሉት ሰፍረዋል ትግራይ ትልቅ የኢትዮጵያ ምሶሶ መሆኗን ገልጾ የትግራይ ህዝብ ከወንድሞቹና እቶች ጋር በአብሮነት በእውቀቶ በላብ በደሙና በአጥንቱ ኢትዮጵያን በጽናት ሰርቷል ይላል ይሁን እንጂ ህዋት የሚባል ጦርነት ናፋቂ ቡድን ከተመሰረተበት ጀምሮ የትግራይ ህዝብ ሰላም ማጣቱን የገለጸው ይኸው በራሪ ወረቀትም በስልጣን ላይ እያለ ያልጠቀማት ትግራይን ስልጣን ካጣ በኋላ የመከራ የደመሬ ታድርጓታል ነው ያለው ህወሀት የቀረበለትን የሰላም ጥሬ ሁሉንም በመግፋት በለዋላይት ኢትዮጵያ ላይ ጦርነት በመክፈትም የራሱን ህዝብም ለጦርነት ማግዶ እየጨረሰ ነው ብሏል መንግስት ጦርነቱን አጠናቆ የትግራይ ህዝብ ነጻ ለማውጣት የሚችለውን እያደረገ ነው ብሏል የተጨቆነው ትግራይ ህዝብ የሚያሰለቸውንና ልጆቹን የሚጨርስበትን የጥይት ድምጽ አብቅቶ የሰላምና የእርገት ጭምጭምታ የሚያይበት ቀን ይኸው ደርሶለታል ነው የተባለው ጥምር ጦሮ አያያዞ እጅግ አስደሳችን የሚሉ አልጠፉም የወረቀት ግን በመጨረሻ ላይ ያስተላለፈው ነገር ቢኖር ህወሀትን መቅበር የማይቀር ነገር መሆኑን ነው ህወሀት ኋላቀር በሆነ መንገድ በከፈተው ጦርነት ህዝብ የሚጨርስ ቢሆንም ህዝብ የሚመታበት መንገድ ግን የለም ብሏል የኢትዮጵያ የኢትዮጵያ ለቀቀው የተባለው የወረቀት ስለዚህም ይላል ስለዚህም ወታደራዊ ላማዎች ከሆኑ ቦታዎች ላይ ከተሞች እንዲሁም ደግሞ ከውጊያ አውደማዎች ወጥታቸው ጦርነቱ ለሌለባቸው ቦታዎች ወደ ሰላም ከተሞች እንድትገቡና ራሳችሁ እንድታደጎ የኢትዮጵያ መንግስት ጥሪውን ያቀርባል ይላል ከጦርነቱ ሸሽቶ የሚወጣውን ማንኛውንም አካል ደህንነቱና ሰላሙን ለመጠበቅም መንግስት ዝግጁ መሆኑን የገለጸው ይህ ወረቀትም የወረቀት ታዲያ ጦርነቱ መጠናቀቁ ያወቀው የትግራይ ህዝብ ልጆቹን አላማ ለሌለው ጦርነት ያረገፈበትን የህወሃት ከፍተኛ አመራሮችን መውጫ መግቢያ እንዳሳጣቸው መረጃዎች የጠቁሙ ያሉት በዚህ የተነሳ የህንደርታዎችን ጨምሮ አምስት የትግራይ ግዙፍ ከተሞች ላይ ህወሃት ላይ ተቃውሞ ተነስቶበታል እያሉ ነው ይህ ብቻ አይደለም ህወሃት ሰራዊት እንዲመለምሉለት የሚልካቸው አባሎቹን የመረረው የትግራይ ህዝብ እየገደላቸው እንደሆነ የታወቀው ታዲያ እንዲህ በባል ላይ የተወጠረው ህወሃት ግን መረጋገጫ ከተሰጠን ጦርነቱን አቁመን ሀገር ላይ ለመውጣት ዝግጁ ነን ሲሉ አመራሮቹ አስወጡን ማለታቸውን የሚገልጽ መረጃ መሰራጨቱ የሚታወቅ ነው ጦርነቱ ወደ መገባደዱ መድረሱን ተከትሎ የህወት ቁንጮች አነጋጋሪ ውሳኔ ላይ እንደደረሱ ከውስጥ ታዋቂ የሚወጡ መረጃዎች ጠቁመዋል ሲል በርካቶች የተጋሩት መረጃን ያጋራው ሱሌማን አብደላ ከቀን ወደ ቀን ከሰዓት ወደ ሰዓት የከበባው ቀለበት በሁሉም አቅጣጫ እየጠበበ መምጣቱን የተረዱ የዋት ሰ ሰዎች ዓለም አቀፍ ማህበረሰብ ና የአፍሪካ ህብረት መውጫ ካመቻቸልን ጦርነቱን ወዲው አቁመን ከሀገር ለመውጣት ተዘጋጅተናል የሚል አቋም ላይ እንደደረሱና ይህንንም አቋማቸውን በቴሮስ አዳኖም አማካኝነት ለአሜሪካ ና የአውሮፓ ህብረት ተደራሽ እንዳደረጉ ታውቋልን ያለው የአፍሪካ ህብረትም ያወጣው መግለጫን ተከትሎ የህዋት ሚዲያዎች በሙሉ ተኩስ አቁሙን እንዲቀበሉ ተደርጎ እንዲሰራጭም ከማዕከላዊ ትእዛዝ መሰራጨቱና የዓለም ጤና ድርጅት ዳይሬክተሩ የህዋ ሰው ዶክተር ቴድሮስ አዳኖም በግሎ ክፉኛ የህዋ አመራሮችን ከኢትዮጵያ ለማስወጣት እየሰራ መሆኑን የተገለጸው ይበ እንዲሳለ ነው በጦርነት ላይ እየተሳተፍሽ ነው በሚል ከበርካታ የውጭና የውስጥ ክስ የሚዘንብባት ኤርትራ ለኢምባሲዋ በኩል በትግረኛ በተለቀቀ ማሳሰቢያ ላይ ቆሻሻ ላይ የተጣለውን ህዋትን ማንም እንደማያስጥለው አሳውቃለች የአሜሪካ የውጭ ጉዳይ ሚኒስቴር የሶስተኛው ዞር ወታደራዊ መፈንቅለ መንግስቶ በአብዮታዊው አምባገነኑ መሪ አልያም ደግሞ በወያኔ መደረጉን ዩናይትድ ስቴትስ በይፋ አምናለችን ያለው የኤርትራ ማሳሰቢያ የስቴት ዲፓርትመንትን መግለጫ ያስታውሰው የኤርትራ ኤምባሲ መልእክትም የኢትዮጵያና ኤርትራ ጦር ጥቃታቸውን በአስቸኳይ እንዲያቆሞ የትግራይ ሎችም ከድርጊታቸው እንዲቆጠቡ ሲል መጠየቁንና ይጩወት ግን እንደማያስጥለውን ያነሳው የአብዮታዊው አምባገነን አልያም ደግሞ የወያኔ አማላጅ የሆነው አሌክስ ዶዋ ከአምሳ ቀናት ጦርነት በኋላ የትግራይ ሎጅ በኢትዮጵያና ኤርትራ ጦር ጥቃት ምክንያት ውድቀት ላይ መሆናቸውን በዕለቱ ባሰፈረ ጽሑፍ ላይ አንስተዋል ያለው የኤርትራ መልእክትም የእናንተ የፕሮፓጋንዳ ዘመቻ ሊደበቅ ያልቻለው ሶስቱም የከሸፉ ሴራዎቹ ለከፍተኛ የሰው ልጆች ሞትና ውድመት የተቀሰቀሱት በአብዮታዊ አምባገነን አሊያም በወያኔ ነው ብላለች ኤርትራ አመፅን መቀስቀስና ማበረታታት አምባገነኑ ሲሸነፍ ደግሞ መጮና ያሸነፈ ሲመስለው ማክበር ህዝቡ ባለፉት ሁለት ዓመታት የታዘበውና የተከተለው መሳለቂያቹ ነው ብሎታል ኤርትራ ባወጣቹ ማሳሰቢያ ላይ ከሁለት ዓመት በፊት እንደ ኤሮፓያኑ ዳራ አራት ቀን 2020 ምሽት ላይ የኢትዮጵያ የሰሜን ሕዝ ጦር በራሱ በአገሩ በታሪክ ታይቶን በማይታወቅ ተንኮል ሴራና ጭካን የተጨፍጭፏል ያለው የኤርትራ ማሳሰቢያ ከባድና ቀላል መሳሪያዎቹ ያለ ጦርነት ተጥሏል ያለውም ራቆቱን አልፎ ልብሱን ገፈውት አንዳንዶቹን በመንገድ ላይ በመኪና ጨፍልቋቸዋል ያለው ኤርትራ ባወጣችው ማሳሰቢያ ላይ ይህ የመጀመሪያው አብዮታዊ ማዕከል በዚህ ብቻ አላበቃም ነገር ግን ወዲያው ምላሽ ስላገኘ የኢትዮጵያና ኤርትራ ከተሞችን በሚሳኤል እያወደመ ህዝብ እየገደለ መንግስት ለመገልበጥና ሀገሪቱን ለመበታተን ወደ አዲስ አበባ በማምራትም ከዚያም እንደገና ኤርትራን ሞረር ፈለገን የሚለው የኤርትራ ማሳሰቢያ ይሁን እንጂ ክፉ ቅዱ አልተሳካም አብዮተኛው አምባገነን ወያኔ ራሱ በለኮሰው ሰዓት ሊቃጠል ነው ሲል የትግራይ እልቂት ትጩህትን ለዓለም ማህበረሰብ ጆሮ አደነቆሮ ነው ያለችው ኤርትራ ህዋት በኢትዮጵያ ጦር የደረሰበትን መራራውን ሽንፈት የሚያስታወሰው ይህ ኤርትራ ማሳሰቢያ ላይ አብዮተኛውና አምባገነን ወያኔ ለሁለተኛ ጊዜ ወደ ጦርነት ገባ ብዙ ኃይል አሰባስቦ በአንድ መስመር እንደ ፈረስ ወደ ሰሜን ሸዋ ገፋ ይላል ተስፋ ቆርጠው ዘር ማጥፋት እያሎ ቀጥረኞቻቸውን አስጮ ይላል ያለ ረፍትም ወደኋላ ዞረው የአብዮቱን አሊያም ደግሞ ኃይላቸውን አሳንሰው ኢትዮጵያ ከፍተኛ አደጋ ላይ እንዳለች በማስመሰል ዲፕሎማቶች ከአዲስ አበባ እንዲወጡ ፕሮፖጋንዳ ማስነሳታቸውንም ነው ኤርትራ ያስታወሰችው አሁንም የሰሞኑ ጩኸታቸው የሚያመላክተው ህውሀት ክፉኛ መመታቱና እንዲሁም ደግሞ የኢትዮጵያ ጥምር ጦር ወደፊት መገስገሱን ነው ብሏል የወያኔን ወገን መሰበር እና ክፉኛ መመታት ያነሳው ይኸው የኤርትራ ማሳሰቢያ በዚህ መሃል ግን በሚያሳዝን ሁኔታ የትግራይ ህዝብ ሰለባውን አለ ሲል የኤርትራ ኤምባሲ መልእክቱን አስተላልፏል ነገር ግን ህውሀትን የትኛው መምድራችን አይል ከዚህ በኋላ እንደማያተርፈው ነው ይኸው የኤርትራ መልእክት ያስተላለፈው መጨረሾ ምን ይሆን መችስቶን ያቺ መጨረሻ ቀን የሚለውን ለማየትም ለዚያ ሰው ይበለን እያልኩኝ ያሆኑን እዚህ ላይ ያሳረፍኩኝ አንድ አፍታዎች ነን ሰላማ ሰማችሁ ይብዛ ሀገራችን ኢትዮጵያን ክፎች ስራ የሰውርልን በደናቆዩን ቆዩን ጤና ይስጥልኝ